እና ቪልዝዌል ነኝ ብሎ ከላይ ላይ የዛን ቀን አልቅቶ ልታስመልጥ እኔ አላቀም እንግዲህ ካሴቱ እንደሰማሁት ልታስመልጡ ይነበረ እኔ አግኝቻት ነበር ዛሬ ነበር ያገኘዋት አሳድግያታለሁ አለ ሷ አይደለም ያሳደገኝ እግዚአብሔር ነው ግን አሳድግያታለሁኝና ልታስመልጡ ነው ወይ ብሎ አልቅሶ ወጣልኝ ከዛን ጊዜ ጀምሮ ልክ ሲወጣልኝ ቀን ዝም ያልኩኝ ስንት ጊዜ ዝም በቃ ማንንም አላናግርም በ16 ኪዳነ ምህረት ሲሆን ዳቦ አደፋለሁ ምን እላለሁ የወሩ ያመጡ አላቃቸውም ዝም ብሎ 16 ይሁን ብቻ አደፋለሁ ምን እላለሁ በለም ባከብራለሁ ከተጠመቅኩ በኋላ አሁን አንድ ቀን ያመጡ ኪዳነ ምህረት ሆኖ በ16 መጡብኝ ጴንጤዎቹ እና ቤት ቁጭ ብዬ እያከበርኩ ብቻዬን ባይገርም ሰው እኮ አልጠራም ጎረቤት ምናምን አልጠራም ብቻዬን ነው በቃ ከዛ ቤተሰብ ነው ዳቦ የሚበላው ብቻዬን ምን ብዬ በቃ እንስ አባቴን ገና አልታረኳቸውም አላወቁም መመለሴ እና እያልኩኝ አንድ ቀን መጡብኝ መጡና አሁን ገና ሲገቡ በኢየሱስ በኢየሱስ አራት ናቸው ምን በኢየሱስም ትላለች ቁጭ በል አልኩት ቁጭ በል አልኳቸው እሺ አልኩት እህታችን ምን እየሰራሽ ነው ያለሽው አለኝ እየሰራ ያለሁትማ ከህይወት የተመለስኩበት ከሞት የተመለስኩበትን ቀን እያከበርኩ ነው አልኩት እንዴት አለኝ እኔ እኮ ጴንጤ ነበርኩኝ እኮ ልንጠይቅሽ ስትጠፊብን እኮ እና አመማት የሚል ነገር ሰምተን ነበረ ታዲያ ለምን አልመጣችሁ አሞኝ ነበር አብጄ ነበር አሁን ግን እግዚአብሔር ይመስገን ድኛለሁ በምን ዳንሽ አልኩት ኪዳነ ምህረት ጸበል ሄጄ ዳንኩኝ ዲማ ማይሆን ነገር ነው አንዳንድ ነገር ሊጀምር ትበላላችሁ ቀመሱና ሂዱ ወይ ለደህንነት ሊሆናችሁ ይችላል በዚህ ተመለሱ ይሆናል አትበሉም ተነሱ ጣልኳቸው ሌላ ምንም አላልኳቸው እሺ አሉ ተነሱ ምሰሪውን ግን አታውቂም ጌታ ኢየሱስ ይመልስሻል የእናንተ ኢየሱስማ እዛ ኪዳነ ምህረት ጉድጓድ ውስጥ ተጥሏል እኔ ክርስቶስን አሁን ከእመቤታችን ከቅድስት ድንግል ማርያም የተጸነሰውን ክርስቶስ የተወለደውን እሱን ይዣለሁ የእናንተ ክርስቶስ ግን ሌላውን ትቼው ነው የመጣሁት ኪዳነ ምህረት ሂዱና ፈልጉት አልኳቸው ሄዱ ወጡ አልተመለሱም ከዛን ጊዜ ጀምሮ እና በዛ ድኜ እግዚአብሔር ይመስገን ይኸው በአሁኑ የዛሬ አመት ስመጣ አዲስ አበባ ሁለት ጊዜ መጥቻለሁ ከዳንኩ በኋላ ሳሙኤልንም አግኝቼው ለምን አትመሰክርም እያለ ሲለኝ እኔ አልመሰክርም በጣም ስለምፈራ አልመሰክርም የፈራሁት መንፈሱ ከለቀቀኝ ከዛን ጊዜ ጀምሮ በፊት እኮ 6000 7000 በተሰበሰበ ድሬዳዋ ከተማ 7000 ሆነ በጣም ብዙ መናፍቃን ባሉበት እየጮኩ ምን እያልኩ እየዘለፉ ያን ጊዜ አልፈራም ነበር ልክ መንፈሱ ከኔ ሲርቅ ፍርሃት በቃ እንዴት እንደምፈራ ፈራለሁ አልኩ ሳሙኤል አይ መመስከር አለብሽ ብሎ የዛሬ አመት ከነ ወንድሜ ኤፍሬምና አግኝቼ እነሱ ናቸው የዛሬ አመትን በየቤተክርስቲያን እያዞሩ ያስመሰከሩኝ እና በጣም ብዙ ቤተክርስቲያን ገና ይቀረኛል እግዚአብሔር ቢፈቅድ እየዞርኩ ይመሰክራለሁ ፈተና በጣም እየበዛብኝ ነው በጣም ያመኛል አሁን ራሱ ምን ቀንተኝቼ ነበር ይሄና ይሄ በጣም ያብጣል ለምን እንደሚያጠቅን አላውቀው ፍልሲን መርፌ ምናምን ይላል ወጋም ነው መርፌ ያለች እመቤታችን እና በዛ ነው እና አሁንም ስለሚያመኝ ነው እንጂ ባመኝ ገና ብዙ ቤተክርስቲያን መሰክራለሁ የሚል ሐሳብ አለኝ አሁንም አራት ቀን ወይ ሁለት ቀን ሲብስብኝ ነው መተኛው ዝግት ሲያረገኝ እንጂ አልተኛም እየዞርኩ ነው እያመለጥኩኝ ነው እና ሰይጣን አሁን በጣም ብዙ ፈተና እያበዛብኝ ነው በእመቤታችን ስም አንድ አደራ ጠለባቸዋለሁ ያችን አደራ ግን ሁላችሁም ማስተዋት አለባችሁ ስሜ ወለተ ትንሳኤ ነው በጸሎታችሁ ሁላችሁም እንድታስቡ ስሜ ጻፉት ስሜ ወለተ ትንሳኤ ነው በጸሎታችሁ አደራ የእናንተ ጸሎት ይረዳኛል የልደታ ቤተክርስቲያን ምእመናን በጸሎታቸው እንዲያስቡኝ የክርስትና ስሜ ሰጥቻቸው የእነሱ ጸሎት እንዴት እንደሚረዳኝ ልነግራቸዋለሁ ይታወቀኛል የእነሱ ጸሎት እንዴት እንደሚጠብቀኝ ያለውበት ክፍለ ሀገር መናፍቀኞች በጣም ይፈልጉኛል እዛ ራሱ ታስሬ ብዙ ጊዜ ፖሊስ ጣቢያ አንዴ ፖለቲካ ተናገረች እኔ ፖለቲካ ምን እንደሆነ አላውቅም ፖለቲካ ተናገረች ምን አለች እያሉ ሳሙኤል መጥቶ ሲመሰክር እሱ ከሌለ አለች ሌላ ሳሙኤል እያሉ ቀበሌ ፖሊስ ጣቢያ እያሯሯጡኝ ነው ያሉት ግን ምንም አልሆንም እርግጠኛ ነኝ መቤቴ እንኳንስ አሁን አይደለም ከዛ ውስጥ ያወጣችኝ መቤቴ አሁንም ከኔ ጋር እንዳለች እርግጠኛ ስለሆንኩ ምንም አልሆንም ግን ጸሎታችሁ በጣም ያስፈልገኛል ጸልዩ እኔ ደካማ ነኝ ምንም እንኳን መጸለይ አልችልም ስጸልይ ይደክመኛል ያመኛል ስለዚህ እናንተ እንድጸልዩ ይፈልጋለሁ የእናንተ ጸሎት እንዲረዳ ይፈልጋለሁ ዛሬችን መድረክ ሰጥቶኝ ታምሜ አዝኜ ነበር እንዴት ብዬ ዛሬ ፕሮግራም ይዤ እንዴት ብዬ ስል እግዚአብሔር ደግሞ የፈውሰኝ ደግሞ መጣ በይገርም ስመጣ ራሱ በጣም እያመመኝ ነበር እዚህ ጋር አሁን ዳቦ ስበላ መዋጣቅተኝ ብይ ምናምን እያለኝ ግን አሁን ስናገር ደግሞ ደህና ነው እግዚአብሔር ይመስገን እንድናገር ያደረገው እግዚአብሔር ነው በቸርነቱ እግዚአብሔር ዳግም ደግሞ ለዛሬ አመት ቃል ገባላችኋለሁ ከመጣሁ ደግሞ በሰፊው ድምፄንም ታዩታላችሁ እንዴት እኮ ረጅም እኮ ነው በቃ አሁን ተዘግቶ ነው እንጂ የዛን ሰዓት በቃ ቀስ ብዬ እስክትሉ መሰክርላችኋለሁ በደንብ ደግሞ ሌላም አዲስ ነገር ይዤ መጥቼ እዛም እየመሰከርኩ ነው እኛ ሀገር ብዙ ጴንጤዎች ጸጥ አድርጌያቸው ነው በአሁን የመጣሁት አስደንግጫቸው ሳያስቡት ነው የተነሳሁባቸው
አላሰብኩም ስለዚህ ነው አንዴ ፖሊስ ጣቢያ አንዴ ምን የሚያሯርጡ ትምርት ቤት በፖሊስ ይሄድኩኝ አንዳንድ ጊዜ ደሞ እግዚአብሔር ይጠብቀኛል ተውት ይያልኩኝ ይፈልጉኛል ግን ቢያደርሱ ጉዳት በእኔ ላይ ነው በስጋዬ ላይ አፈር ለባሽ ሆነ ስጋዬ ላይ ያደርሱ ይችላሉ ነፍሴ ግን አይችልም እግዚአብሔር ደሞ ነው ካለ ማን ካንባላ ካለ ምንም ስለሌለኝ በአለም ውስጥ አያገኙኝ እርግጠኛ ነኝ እግዚአብሔር ይጠብቀኝ ላለው ካሁን በኋላ ከቤቴ ወደ ቤቱ ነው የምፈልገው እና በዚህም ጸልዩልኝ እግዚአብሔር እንግዲህ ከእናንተ ጋር ይሁን አንዴ ስለመናፍቅ መታላችሁ መዝሙር እንዴት እንደሚወጣ መዝሙር ሲወጣ ለአንዶር ከሰባት ቀን ጸሎት ሱባኤ ተብሎ ጸሎት የሚያዛለ ሱባኤ ነው እነሱ የሚሉታል ከኛ ኮርጆ ነው ግን ሱባኤ ምን እንደሆነ ያቆጥም ትርጉም ሱባኤ ብለው ይጾማሉ ቀን ሙሉ እየተጾመን መዝሙሩ ሊያወጣ ያለው ወንድም ላይ ያንተ መዝሙር ህዝቡን ይሳብ ያንተ መዝሙር እንዲያድርግ ያንተ መዝሙር አጋንንት ሲሙላበት ብለው ነው መዝሙሩን የሚያወጡት ወደ መሰላችሁ እንዴ ድን ድፍ የሚለው ካለም አይለይም አይደል እንደ መዝሙሩን አዳምጣችሁ ነው ካለም አይለይም ግን እንድታዳምጡ አይገባም ለምን ጭለማ ከብርሃን ምን ህብረት አለው አይደል ክርስቶስ ከሌጊዮን ምን ህብረት አለው ስለዚህ እኛ ከመናፍቃኖች ከጭለማ ጋር ህብረት የለንም ጆሮአችን የሚሰማው የእመቤታችንን መዝሙር ነው ጠዋት ቅዳሴ እንሄዳለን ከሰዓት በኋላ መዝሙር እናዳምጣለን አይገባል መዝሙሩ ይስበናል ለምን እንደሚስብ አለ መንፈስ መዝሙር ውስጥ አለ ሄደን ብናዳምጥ ምን እንሆናለን በር ላይ ቆመን ብናይ ምን እንሆናለን ትሞታለህ ምን አለበት ሞት አለበት ነው መዝሙር ምን አለበት ምንም ነገር እና መዝሙሩ ነው አታዳምጡ አደራ በተለይ እንዴት አዳምጣላችሁ እስቲ አለማይ እኮ ነው ዳሩ ምን ያ ከዛ ላይ አንድ ላይ አጋንንት ይጨመራል አንድ ላይ ህዝብን ያስታል ያጠፋል መዝሙሩ ማዳመጥ የለብን መዝሙሩን በእንደዛ አይነት ሁኔታ ነው ሁሉ ነገር ትራክት የሚሰጡት አለ ትንሽ ይወረቀት እሷን ሲሰጡ እኔ ሳድል ያቺን ወረቀት ይዤ ኢየሱስ ሆይ ዛሬ በዚህ ወረቀት ላይ ስራ ልክ ሲቀበለኝ በልብ ውስጥ አንዳች ስሜት ስለልበት ክርስቶስ ይሄን ሲያነብ ነገ አሯሩጣ አንጣው ክርስቶስ ተብሎ የሚጠራው አጋንንቱ ነው ገባችሁ ከዛው አደራ በቃ አደራ ተብሎ ስለ አሁን እኔ ላንድ እርግጠኛ ነኝ ያኔ መና